الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. إذا أضحى وعند الموت የውመል መህሪ የሚኖሩትን አንዳንድ ኢባዳዎች እስቲ ቆም ብለን ለምን ኢዘል አድሓ ላይ ምንድን ነው እምንሰራው? ቁል ቢፈድሊላህ ወቢረሕመቲሂ ፈሊዛሊከ ፈልየፍረሁ ሁወ ኸይሩን ሊማ እዝመ። የመጀመሪያው ፈርሓችን አውጥቡት الله سبحانه وتعالى مسلم على الظهور يتبانك إذا لا دخل للموت الله سبحانه وتعالى سلوك أصب أولى الدنيون الله سبحانه وتعالى بذيكا ودين من على ظلو يا للرقى فذيكا أصب أو كذب في كذب أصب الله سبحانه وتعالى نيون كان أمان ኡማ ባልበት ሆነ ተውሂዱን ሰጥዋልና የዛን ቀን ቁርህ ልኖር ይገባል። አዎ ኢድ ማለት የዲን ምንድነው? ሻዕር የዲን ሻዕር አዛን ኢስላማዊ አለባበሶች የመሳሰሉት ነገሮች የዲን ምንድናቸው? ሻዕር ሻዕር ማለት ማለት መገለጫዎች ናቸው። وعلموات محكة الخلافة صلاة العيد واجب واجب بل يوم أسأل عليه الخلافة سبيونا خلافة انجل يتألى لك التالي راجي ودني لو بني يميان الله واجب يميان በዚህ አባባይ ከነበሩ ተራማዎች ሸበልተን እንግኒያ ቀዳሚ ነው። ለተመረጡ ባለው ነው። ሱና ቋን በሚለ ደረጃ ላይ ቋን ደስቲ ዲዲን ካይ የዛለት እንዲወጡ የታዘዙት ማን እንደሆነ ራስ አስተ ሃይድ ላይ ያሉ ሰለፈት እንኳን ታይገር እንዳይገሩ ሰላቱ ላይ መለከታቸው ልጆች እንኳን ሳይገቡ በጣብላ ቤት ውስጥ ያለች ማንም ሳትገር እንኳን ሲታ ነበር። ስታስቡ ምንድን ነው ምክንያት? የዲን ሻዕር ምን ይላሉ? ፈርደል ዐይን ዋጅብ ያሉ ዑለማዎች እንዳሉ ነው። በሱና አቋም ላይ እንኳን የጽኑ ዑለማዎች በአንድ አካባቢ ላይ ማለት ነው ያሉ ሰዎች ተራተር ዒድም ባይፈርዱ እንኳን ምንድን ነው ይሉ ወንጀለኛ ነው። ሙስተሐብ ሱና ባል ቁራን አምላኪ ለተመረ ባርክ ረቢ ወመን ይዓዝም ሻዕር الله فإنها من تقوى القلوب يا الله سبحانه وتعالى يدينا جلتا ومن شاعر وكما اكبر مالك كذبين نتايونا ከደ ተቆል ቁል ከልዲነ ንሽዋቸ አላንስ ለዚህ ነገር ተዘጋጀ የዛለት አብረ ተውበ ቆንጆ ሆነ። የቢጃይር ማለት ነው ተፋልገ እንዲታይ ማድረግ የመሰለ የሚያስቀና ነገር አለ። ለዲን ትልቅ ክብርና ቦታ ተሰጠ እንደማይኖር ሆነ። ሌላኛው ሁለተኛው አተምሂሩ ኢሳና የዛለት የሚኖሩ ነገሮችን አጠራርን ይገልጻል። ለሰላት
በጧት መውጣት ለሰላም በጧት መውጣት መደናጋት የለም። በጧት መደናጋቱ ተክቢራ ዚቦታ ላይ በናሞት በነል ትልቅ ነገር እንደሆነ ሰውን ትልቅ አድርጎ የሚያገኘው ነው። በሰሞኑ ትክራማል በጧት የመጣን አንታሮ ግን የመጣው አንተ አይነት አድርገን እናገኛለን ለታታ የለፈው ማለት ነው። ካንደፈው ጋር አሁን እንደናገኝ ምንላችን ስለምንና ማለት ሌላኛው አንተ አጥንቴ ተግራመት የኢዘል አድሃ ተግራ ከሌላው ከኢዘል አንፈጥ ተግራ ለየት በመሰረቱ ዙልሂጃ ከገባ ጀምሮ 13 ቀኖች ነው ተግራም። ዙልሂጃ ከገባ ጀምሮ አንተ 13 ቀኖች ሁላ ተግራም ይባል ከዒድ በኋላ ተንታለ 3 ቀኖች አይደል ማለት እንደሆነች አያመ ተስሊም እንዲባል ነው። ተክቢራው ግን ሞት ደነክ ማጀር ይዳር አልተበለ የሚጀምረው ምን ፈጥሪ አዋፋ የሚለው እንዳስቀመጡ ዑለማዎች አንጻር ነው እንጂ ከዛም በፊት ይቻላል። ኢላ አፍር አፍር አያመ ተስሊም አያመ ተስሊም አፍሩ ለይላ ለቃል ያሉ ደማቸው ይናቆም እንዳለ ሆኖ ሌሎች ደግሞ ያስተጋግሩታል እስከዚህ የሚያደርጉ ማለት ትልቁ ስራ ላይ ያለ አሁን ያየነው ምን ላይ ያለ ነው የውመና ክለይ ማለት ትልቁ ስራ ከዚህ በኋላ ነው። በዚህ አጋጣሚ ወላጆች ያላችሁ ያልተከፈቱ ነገሮች ብዙ አሉ። በዘለይ ወላጆች ልጆች ማስተማር አላህ Subhanahu Wa Ta'ala ታገራለን ማል በሚበላው ከሚጠጣው ለነሱ የዛለ ደስታቸው ምን እንዲሉበት የሚገጥበት ነገር ባልተናችን ማሟላት ነው ነገር ከምን ከዚህ ባሉ ይገባል። የዛለ በተለይ ስለሚጓጉ ነብዩ አለይሂ ሰላቱ ሰላም خيركم خيركم لأهل وأنا خيركم لأهل ይዛለ ደግሞ ልጆች ይጓጓሉ ምንም አይደለም ኢበላዳ ከምን በላይ ፍዋ እናድርጋለን ደስታ ይስማል። አላህ በሰጠን ኒዕማ ግን አደራ አምላክ ወላጆች አለን አደራ አደራ የምለው ልጆች ስናረግዝም ስናስደስታቸው አላህ Subhanahu Wa Ta'ala በሚፈቅደውና ሸሪዓ ወጥኖ ነው ልጅናቸው ብለን ነው አብዛኛው ጊዜ እናስተምረው። አሁን ነው ተርቢያ የሚጀምረው። ልብ ተርቢያ ማለት አሁን ነው ከተጣመመ በኋላ ማቃናት አይደለም። ህጃብ እጣናት ግቦችን የዛለ ጥሩ የሆነ ህጃብ ተገንቶላቸው ቢለብስ ጸጉር ያለው እንደሚለብስ እንታርስ ለምን ረቢ የሚጠወዱበት እንኳን ነገር ጥይት ገጠን ደመኛ ማስረስ ግጥሮ የተለያየ ነገሮችን ገና ከልጅነታቸው ደመኛ እናላለች ጥሩ ነገር ሐራም አይደለም እያልኩ ያለው ደምሆናል መሰለኝ ሐራም አይደለም። ይሄ ወንጀል የተባለው ንግዛ ግን ስለዚህ ለወደፊት ነገሮች እንዲጠቅማቸው ነገር ሊትን ተርሰን እናድርግላለን። መዝናኛ እያለን ማጫወት ስንል ማን ልክ መሆን የለበት ለሴት ልጆች ምን ችግር አለ ግን አባልግን አልሆነች ምን ሱሪ አጫጭር ቀሚሶች እንደዚህ ነገሮች እንደው እኛ ከልጅነት ጀምሮ ነው ተርቢያ እየሰጠን እንዴ ጥሩ ጉቦን እንዴ
የሩሽያን ፈጥቶ ነው መሰረቻ ያለው ፈጥቶ ነው ከዛውት መጥቀስ ያለበት ስንት ያለው ነገር አለም ሲጣል ወጥተዩ ምን ማለት መጣጠፍ እንዲሁም መጣለት ጥሩ ሽታ ያለው ነገር ለጥባባ ይሄ የኢደል አልሃል ሁሉ ከሚያደርጋቸው ተግባራት ወጪ ይገባል የዛለት ሁሉ ጊዜ እኛ እናንተ ጥቂት ማረግ እንዳለን ነው በተለይ በተለይ አድሩ የሚተባበቅ ደግሞ የባለቱ ቁረት ማድረግ አለብን ግን ሰው የዛለት የባለ አቋም ሲወርድ መታየት ሁኔታ አለ አንዳንዱ አዲስ ልብስ ይገዛና ከዛ በኋላ ማሳጠው ላይ ትኩረት ይዛለ እንዴ የኢድለት ይታን ተብሏል ምን ደረሰው ወሁ ያና ምንድነው ደፍቃት ሆነ እንዴ አላህ Subhanahu Wa Ta'ala አይመለከተም ولا يذكي ولا عذاب اليم يتبالوا بدونكو بقراتكو በቁጣ ካልሆነ ደግሞ ማከለ መንጃዴ ፍናው አንላንድ ማምለጫ መጣለ እጣጂ ከባለ በቁራት በቁራት ካልሆነ ደግሞ ሌላ ሐዲስ አለ አምጥ ይችላል ሁለቱን ሐዲሶች አንዴ ባልካ ይዛለት እንደው ሁዴታችንን ሱናን ተጥቂ አድርገን ወጣት ነገር የነብዩ አለይሂ ሰላቱ ወሰላም ሱና ያለ ልጅ ይገባል ይባል ማብላት ይቻል ማለት አለበት የዛለ ምን ለከተነካች ማለባበስ እንደሆነ ሱና ሆነ ሱና እጃን ታጥቀ ማለት ለከተነካች የምትባል ሱና እንኳን በደንብ አድርገ ሱና ለወጥ ዳንታ ለተካፋ ተፈሪ ስለዚህ ልጆች ላይ እንደዚሁ ማንጸባረቅ ያለብን ከተጣመመ በኋላ ማቀረብ ይገባ አሁን አስብበ ለላይም እስቲጋ ሆኖ ወልጣ ኹጥባ ነገኝ ኹጥባ ማንዳነ ይወልደ ነው አጅበይ ይወልደ ስለዚህ ችግር ግን አለ ይወደዳል ማለት ነው ማለት ይወልደ አንዳንዶቹ ድካለን ተደግሞ አንዲኛ ለምጣለ ይሄ ከመረጃ አንጻር ብዙ ማራም ይወልደ ይሁን ቢቆም አይደለም ይወልደ ማዳን ይሄንም በዛን ከሚወደዱ ተባሩት ሙኻለፈቱ ቁርአን መንገድ መለያየት ማለት ምን ማለት ስንመጣ ስንሄድ በሌላ መንገድ ስንመጣ በሌላ መንገድ በተለያየ መንገድ ሲሄድ መንጣት የዛለ የሚተገበር የሆነ መልካም ተግባር ነው ሌላኛው አተህኒያ ተህኒያ ላይ ትንሽ ቆመ ማለት የምንፈልግበት ሁኔታ አለ የተህኒያ አባባሉ ትንሽ ያለ ጊዜ ሸሪዓ እንደዚህ ብለህ እንዲበል ባይለም ባያስቀምጥም ከተደቁ የተገኘው ግን ቀቡ አውላ እንደሚሆን እርግጥ በተለያየ መልኩ በአማርኛ ሰውየው እንኳን አደረሰ ማለት ይችላል ይችላል ለሐደ ሸሪዓት ያላንተመለበት ነገር እኛ ሀገና ተመለን እንኳን አደረሰ ማለት ተበለደ ሞሮሚያን በስልጥኛን ደግሞ በትግሪኛ ተፈልጎ ቋንቋ ለእንግሊዝኛ ሀደ ግን ከአዛዎችን ከብዙ ነገሮች ውስጥ
የተደረገው ግን የማን ነው? የሰለፎች ከውባቸው። አንዳንድ ጊዜ እንደው ይነል የሚባል ምን ላይ ፋይዚ ምናምን አልዋል ከነን እኛ ሱሐራን ነው እየተባለ አይደል ማለት ነው። ግን አውላ የሚባል ምንድን ነው? ምንድን ነው የሚባለው? ነግረኝ። تقبل الله منا ومنكم صالحا اعمل بالتمام وكل عام وانتم بخير من الحرام عدد جد احسن القول يتلفوا هنا نجريات تقبل الله منا ومنكم صالحا اعمل يتلفوا نبقى بعد ان تبقى يتلفوا ከተገናኘን ካልተገናኘን በሚዜ ይመላ ለምታውቃቸው ሙስሊሞች በአጠቃላይ ራሱ ማለት ነው። ስልክለን ሴት ላለ ሙመን ሲብል ብለን ተራት ይችላል። አላህ በሰጠ ኒዕማ ብዙ መጠቀም ይችላል። ለሁሉም በዚ አንዴ ትልቋል። ይህላ ሴት ላደረግከው ሁላ ደስ የሚል ነገር እንዴት ያስደስታል? ይዛል ይላል ይህንን ነገር መንደዋወቅ ማለት ስለ ወላጆች ይመጣለን። በተለይ ወላጆችን በተመለከተ ያው እዚህ መስጊድ ትንሽ ድባቡ ዛሬ ላይ ትንሽ ምራት ያስታውቃል። ቤተሰብን ሊያስደስት ማለት ነው። ከዚህ ተነስቶ ብዙ ይጀምራል። አልሐምዱሊላህ ሙወፈቅ الله كاذب يتماج الله كاذب يتماج والله موفق صدق نجر عندان من الى ليس كل تكبروا منا من اني ذنبي كتوغاري والله حقيقه يذكر ولا ذا ولا كيف لاغر مقوت ازي كمثلت يني بالثبت اغلاطاني عندك انت አጣጥር መስጎችን ብቻ ነው አንደኝ የናትና የአባት ቀልብ ይዛለት እዛ ያለው ምንድነው? ምንድነው ወጥ ነገር አንተ ምንም ሌላ ነገር አትፈልግም። ምን ሆኖ ነው የሚጠብቀው? ተንጠልጥሎ ክፍላ ነው ያን ልጄ ይመጣል ብለው ከቻል ዋጅብ አይደለም ማለት ከቻል بارك الله فيك እንዳትጠምጥ መለስ ቀለስ እንዳለ አክልቴ ሂድ አብደስታቸው። ምክንያቱም ሁሉም ሴት ከመዲና ሲወር ማንን ይጠብቃሉ? ያንተ እግር መውረድን ይጠብቃሉ። አንዳንዶች የሚያለቅሱበት ሁኔታ ነበር። እስቲ ከዛ በኋላ ራሱ ሳይመቻችልን እንኳን ካሌብ እንኳን ምንድን ነው ይሉ እማናፍሩ ሁኔታ አለ አይደል? ታዲያ ይሄ ነገር ሁለተኛው ሌላ ሊጨምርልን ባገኘው ራሰባ ያአላህ መልእክተኛን ሱና ያአላህ Subhanahu Wa Ta'ala አዋምር ከፍ ማድረግ እንዳለብን ሁላችንም እናውቃለን። የዛለት የሚሰሩት የተለያዩ ቢድዓ ሽርክ ነቆችን hatta አንዳንዶች ከዚህ ሲሄዱ አላህ የጠበቀው እንጂ ማለት ነው የተለያዩ ዘፈኖችን አዲስ ይወጡትን አዲስ ነው ይላል የማመድ ማመን ይባል ስርጋላ ሐዲስ ነው ሱቁ ሐዲስ ነው ይሏል። አም ያለፈም አለሱን ከምቶማል የማልቀስ አይደለም መሐመድ ስርጋላም ራሱ ያለፈው ገሊላው የተናገረው ንግግር ማለት ነው። ጥሩ እያለ እንኳን ቢለው ማለት ነው። ምንም ይሄ አንተ ለቤተሰቦች ምንድን ነው ይዘህላቸው መስይል? በቋንቋቸው ሀሪፎች ካሉ እነሱን ይዘህላቸው ደስ ይበላቸው። ዘረኝነት አይደለም አስረዝቧቸው በጣም ስለሚገባቸው። እኔ ጀልቤዋለሁ ልንገራቸው። ቤተሰቤ ማለት ነው በሚያውቀው የአባቴ ዘመዶችን በእነሱ ቋንቋ ሀዲስ ከፈቱለት። እነሱ የሚጠሩትን ሙኻረፋ የሚያደርገው ግን ኢንሻአላህ ያለው
አማርኛ ቆመን አዳሙ ተሰምነው በሌላ ቋንቋ ከመልኩላቸው በእና ተገደቱበት እንግዲህ አይነት ምን ሰበብን ሂዳያ መጥወለበት መኪና ውስጥ ማለት ነው ተሞልቶ የሚሄደው ግማሽ የተለየ ነገር አንተ የዛለት ምን መጥራት የዜጎች አረፋ እየተባለ ያለውን ሂዳ ነገር ተቆምክለው አንተ የዜጎች አረፋ የሚባል ነገር የለም የሚቆምበት ቀን ቁጭ ብሎ የሚበላልሃል የተነው እንደው ካለ አለ የባለት ነው የዚህ በቃራስ ፍራንቾ በቂሳ ፈሳ ፈሳ አንተ ወታለው አቆ በቀሬታ ይባልና ይሰመርበታል ማለት እንዴ ነገር ያለው ባርከላህ አንተ ለያን ነገር መገልጸት ያለብ ስለዚህ የታንተ ይሄድ እንደው በረት ሆነ ይችላል እዛ ላይ كذبوا عنك لذبك بارك الله فيك أنا والله ليس على تصورك الناس الناباتات ميرا كذبك لا يتزمد التأكيد أمو النقر إذا فيه تقوضا كما تعظم كمين لكو ممكن يبال أحجبتك واتشوفك يتزمد بارك عنك اليوم إذا انجمل انبرونا أحجبتك እጃለውን ዝባብ ቆንጆ አለ ስለላኛው ስለዚህ እኔን በጣም ትኩረት የምንተጠብቅ ሆነ ነገር ነው የዛደም መስተጀቀል ወዱአን ያስቀሩት ትልቅ ርሳን ተብራ ነገር ማየት አለበት የኡዱብያ ጉዳይ አሳሳቢ ስለሆነ ባጭሩ ደርሷል የዛደም በጣም መስተጀቀል ያለበት ነገሮች አለ بالمحرمة حرام بهم نجروت ميتاو ميتنب عندما يبارو بدون الراتنا مدتال نبي عليه الصلاة والسلام النزاع أيام العقل والشرب الولال يوم النهر انتال لبرو أيام الترتيب والجمع جن يمبلان كنتي فرسين عندما رسا جواني جوجو فضلته لطعام وثلثه لشراب وثلثه لنفسه الذنب لا تنسى شيء يا علي فاكر من الناس بدنك تجنب ستبلا وهان لم يسكت لقرب كذا ظهر لكم اير ما سكت لنا موسى من لم يسكت لقرب افضل يوجدي تملكت اذا لا تعرف በተከሩት ያሉ ሆስፒታሎች ምንም አብዛኛው ተመዝግበዋል። ኤሌክትሮን እንደምትችል ሁሉም ያኔ በጥኒ በጥኒ ከሆዴ ሆዴ ነው በቃ ሁሉም አንደኛ ይሄን ነገር የተራነቱ ተላልፎ መሄድ ያበላሽው ላይ ሸሪዓም ያስቀምጠው መጣፍ አላህ ቢሙሐረማትን የዛለት የሚከፈቱት ነገሮች ብዙ ናቸው የዛለት መባል ያለበት ተክቢራ ተዘንግቶ ማለት ነው እምትቆማ የተለያየ ነገር አሁን ደግሞ ምን ብለናል ከዚህስም አውርተናል ደጋት ይመላል አናንቺ ደግ እስላሚየ የተባለ ሙስሊሙ ወረሰብን የሚያጃጅል ርስ መጥቷል ከሙዚቃም አይተናል የሰው ልጅ ከቁርአን እየራቀ የመጣበት ሁኔታ ነው የተፈጠረው ለዚህ ትልቅ በላ ልብ በየዛነት ትኩረት መስጠት ያለብን ነገር ከነዚህ ነገሮች አንዱ ሌላኛው መጠንቀቅ ያለብን አልግባብ ወተብዲር ኢስራፍ ከማድረግ ተጠንቀቅ አዎ የዛለት ምን እንደተባለ ኢስራፍ ማድረግ አለን ወአጥዒሙ አልባኢሰል ፈቂር ለተባለ አዎ ያጡትን ሰዎች አብላ መግብ የሌላቸውን ድሆችን አብላ ረጅም ነው እየተባልከው ሲደፋ አድርቷል ነው ኢስራፍ ላይ እንጠንቀቅ ኢንሻአላህ ታዲ እንደዝሮና ኡዱህያ በጣም አሳሳቢ ርዕስ ነው ወደኋላ ያስቀረው መገኘት ያለባቸውን ሰዎች እንዲገኙ ይሄ ነው ዛሬ ደግሞ አሳሳቢ ነው በደንብ አድርገን
የዛለት ከሚሰሩ ዒባዳዎች ሁላችን ደሞ ዒባዳ የውመኛ فخبر الله الضحية بقوله تعالى فصل لربك وانحر عندما يقول هذا القرآن يقول فصل لربك الذي يتاسجد يعيد ثلاث من وانحر الذي يميله يمين ملكته يضحيان من يتعنى جمالك تكثر وهي السنة السنة النبي سنة نج سنة النبي صلى الله عليه وسلم جاء في صحيحين من حديث أنس بن مالك رضي الله تعالى عنه قال ضحى النبي صلى الله عليه وسلم بكبشين أملحين فرأيته واضعا قدمه على صفحهما يسمي ويكبر فدبرهما بيده لبلغ من جلال أنا سيدي مالك نبي عليه الصلاة والسلام وضحية عرضوا إلى كلنا بابوش إنه يعرضوا أملحي مالك عندما تقولون ورش نت هو أكبر قال يا رجل በማርኛ ምን እንደነ ይባል? ሀ? ወካን ይባል? ኸይር ጉራቡ ጉሬን ምን እንደዛ ነው? ማለት ነው። ኸይር ሁለት ደግሞ ደግሞ ሁለት ማከል ያካብ ቢሆን ስላለ ቢዬ በምን ላይ ነልፍ አላህ አይን ማለት አንዳንዶቹ በጉነት ነው በዛ ጥቁር ቃል ያደረገበት ይላል። ሌላው ደግሞ ላ ነጭ ሆኖ ቀይ ቃል ያደረገበት ይላል። ግን አብዛኞቹ የሄዱበት የትኛው ነው? ነጭ ሆኖ ጥቁር ምን ያለበት ቃል ያደረገበት ይላል። ይህ የቋንቋ ልዩነት ነው፣ ችግር የለውም። ከሁለቱ ከለሮች በጣም ለምድር የሚያምሩ ናቸው። ከለራቸው እነዚህ ያምራሉ። ስለዚህ ጥሩ ከለር ያለው ይሄንን አግኝቶ ማረጋችን በጣም ጥሩ ነው። እና ይሄ እኮ ትልቅ ኢባዳ ነው። በአመት አንዴ እስቲ ሌላውን ጥግ ብታፍ ይዞ ምን አለበት ካለ ሌላ ምግቦችን ጥግ አፍ ይዞ የዚህ ቀን ማለት ነው። ሁለት ነገር አንተም ትጠቀማለህ፣ ሁለተኛው ደግሞ ምንድን ነው? ኢባዳ ነው አይደል? እንዴ ኢባዳ ነው። እንዴት ነው ይላል? ፈረአይቱሁ ዋዲዐን ቀደመሁ የአላህ መልእክተኛ እግራቸውን አስቀምጠው አየሁ። አላመባሂና ወድ የሚያርዱት ላይ በአንድ ጎን አስጠንቆ ሲያጓዩ የማረስ ስርዓትንም እየተከተለ ያለ አንዳንዱ ነብዩ አለይሂ ሰላቱ ወሰላም የማረስ ስርዓት እኮ ወልሁን አሐድኩም ሸቅረተ አረብ ይባላል ወል ዩሪ ነቢሃተሁ ማሳለፍ አለበት ወሎ ግን ሽንኩርት ማይቀር ዲታ ይዘ በሚታርቱ ትመጣለህ። ከዛ በኋላ እኮ ያዙልኝ ነው ምገባን ተምራ በሙ ማውራዋል በዛሬ ቢበትት ይችላል ራሱ የምታርደው ማለት ነው። የመርገ ሁኔታ ነብዩ እንዴት ረግ ሰውት ነው ያረገ እንዳነጠራል። ይህም ማስተር ይቻለ ትምህርት ነው። ከዛ ነቢ ዓለይሂ ሰላቱ ወሰላም ይሰሚ ወይከብር ቢስሚላህ አላሁ አክበር ብለው ሲያርዱ አየኝ በማለት አነስ ብን ማሊክ ያስተላለፈልን አለ ማለት ነው። ስለዚህ አላህ ላገራለት ሰው የዛለት ማረድ አለበት። ተመልከቱ፣ የዳለ ሰው ማረድ አለበት ዋጅብ ነው ያሉ ለማዎች እንዳሉ እንዳለ ለምን አሉ ከተባለ ከአቢ ሁረይራ የተገኘ ሀዲሱ ደግሞ ابن ماجه يذكرون الشيخ الألباني فهمون يرغب كل الحديث نوم من كان له في عدو في عمل الملك الله منه أجبرهم يعتصف على الدستو ولم يضحي يعلم تجهل هنا فلا يقربن مسلانا إن يعظمت كل الله يتجي السلاة قلت ما
አላህ ይፈን ተባል ወለድ ሳያር የመጣ ኢድ እኛ ጋር መስወር ላይ ፈልጋሉ ይላል እንዳይቀርባ ይህ የነብዩ አለይሂ ሰላቱ ወሰለም ደጅር እንያሳ የምንድነው አሉ ዋጅብነት ነው ማለት ላንዶ ለሌላህ አላህ ላልሰጠ ሪዝቅ ኢላ ላሰጠ አብሽር صلوات ربي وسلامه عليه اللهم صل وسلم عليه ارجو الله الله سبحانه وتعالى برحمته وصفاته يا الله ملكنا لمين القوم لليلهم اصبوا نبي عليه الصلاه والسلام لامنا الكرام لليل بذيو اجاتني يا الله ملكنا መውደድ እንዳለብህ ማስተር እንዳለብህ ምትገነዘብበት የሆነ ሀዲስ ወላሂ ይፕሮግራማችን ሀል ሀዲ ያሙሂብ ማለት እውነት ይህናቸው ፍቅ የእውነት ነቢ እስቲ የሚያብድ ሰው መጠንቀቅ ያለበትን ነገሮች ጠቀስ ጠቀስ ነው فمن أراد أن يضحي فليعتن بشروط التضحية وهي السلامة من العيوب كعيب يترامون على اللبس يمي تارجون نجر كعيب يترامون على اللبس في بارك يمي تكتاته حديث الله أمين سنن ابن ماجه عليه تذكرنا شخ الباني صحيمون على الأبطال صحيح الجاملة سولة حديث براء بن عازم عند رسول الله صلى الله عليه وسلم أرض لا تزي في الأضاحة أضاحة يعني بل يحاول يتتكف على إلى أن يغلبه من ذلك ضحايا ثلاثون يتفلقوا عند نجرهم أضوحية عيبة أمر عند أن يوء الأوراء عينه يتفع عين صور ملك الفجر عوره نتاورا عينه نتفعه جزئي هو عندك يتوكل عندك عينه ترمي مثل ما سيكون يتوكل عينك عينه ترمي مطفع يفرق ونزل عينه ودوستو نتك على الضغط انجل عبدان يوطولات سكت لك نتك على الضغط مالك عيدا لمن يوم عيكم قال ما يتكا يتكا عزا نجم حديثي يتكتب مكروم يبالا لما تكتب انت لهم جنب يتكتب لها لما يجبها ثلاثة نبنى لأنه المريضة البيتين مرضها بلتين يهونا مكتانوا جنب يهونا مكتانوا يتوقع انت لنوت وفيروت فيروت انا باري جبالي يهونا من وعلك أكتب መስተማራት አትችል እንዴ ምን ይመለከተ አለ ለምትጥለው ነገር እንዴት ነው ይታል ምን ምን ነው ማለት ነው እንደዛ ያጣውቃል ግልጽ የሆነችን በስተኛ ዋዋና አንስተኛ ነው በለዛለት ይገዛል ይገዛለት ከገዛ ላይ ቅርብት ነገር ይዛ ማመጣን ላይ ቆሮ አጅብ ይደራል ቆጥሮ ላይ ዋጅብ ነው አይደለም ወይ ነው ቆይ ተጠቅ የተጠየቅልኝ ምንት ነገር ይላል والارجاء البين ولقوها الى من ማለት ነው እኔ እንደዚህ አንካሳ ማለት ነው አንካሳ ማንከባ ጅንስ ሆነ ምታነክት ማለት መራመድ ማንችል የሆነችም መንዳት አይቻልም ይሄ መጀሪያች ለውጦ ይያይበቃም ለናኛው مدنيها يعلق والكبيرة التي لا تنكي لما لدنو مدنيها يعلق يعرجت الناس لها مدني لله الناس لها يسبى وفرام إذا أنت وفرام هنا ستابلتا يكتنى تجزال لنزي قولوا يسبى جبتا جبا يجزال لنزي جبتا فرنا ستست العاصم لا الله سبحانه وتعالى الله عنده ولا كان قبل لا ينام لهما ولا دماغها
ምንም የሚያገኘው ወላቲ የናሉ ተቆር ምንኩም በቃ አላህ የፈለገው ካንተ የልብን ፍራቻ እቀይዛለ ምንድን ነው እቀይዛለ ለአላህ ብለን ምንሰጠው ብትባል ምን ሰጣለ እንጂ አላህ በይውማን ደረ እጭውማን ደረ ግን ያንተ ተቆር አላህ የፈለገው ለአላህ ብለን ምንሰጠው ምንድን ነው يا الله اللهم صل على محمد لنا اليوم اذ لي من نتاك يالبس انا تابلكين بتملكته جمل عن مستعمل هنا يمرق عليهم كبت كومنا كل استعمل يالبس فيجل كومنا فيجل سنتم اذن عليهم አንድ አመት ባረከ ወፊኩ ለዳኛው ደግሞ ምን ተሆነ በተሆነ ደግሞ ስንትቆይ ወይ አንተ ነገር ልጠይቃችሁ እናንተ ሂዳችሁ ገበያ ስትገዙ ስንት ወር ነው ስንት አመት ነው ምናምን ብላችሁ መጠየቅ አለባችሁ ብዙ ሰው መጠየቅ ስለሚገባችሁ ሸሪዓ እንደዛ ብሏል እንዴ አላለም ይሄንን አስቀምጡት ማናት ዑለማዎች ማለት ያስቀምጡት እስቲራብ ላይ እንድንገባ ይሄን ደግሞ ጎርፍ ተሰጥቶ ያቃሉ እኔና እኔ መሰል እንግዲህ ከተማቶ ላይ ይችላል ይጥሩ አጋኖ ያቃሉ ይጥሩ ካንቲን ጋር ያሉ ሰዎች ስለዚህ ከሚያውቁ ሰዎች ጋር ይጥሩ አንተም ልምዱን ታካብታለ ከስያንት ማለት ነው ስለዚህ ይሄ ነገር ትኩረት ይሰጠው እንደዋጅ ልምዱን ዘይዳት ስንታመቱ እናም ይያልክ ይሄን ደግሞ እንታርገው ያስባውታል ግልጽዋለህ ያንን ተንተርሰ እንጂ ወራቆችንና አነታዎችን መጠየቁ ወጅብ እንዳልሆነ ለዚህ የሚታወቅ ፈልጋለሁ የጠብቁ ለታሩ ወቅቱ ላይ የሚጀምረው ምን ባዲ ሰላት ለዒድ ሙጣፈራተን በእጅማ ተሰላተን ዒድ በኋላ ቁርአን ተዘማለ ትችላለ ግን ዘማ ይወደዳል ብለናል መስማ ስለዚህ ይህን ካደረግን በኋላ ሙባተለትን ይጀምራል ማለት ነው። ግን ከሰላተ ልዒድ በኋላ በፊት ያረደ ምንም ትርጉም የለው የሱ ማለት ነው። መን ዘበሐ ቀብለ ሶላት ፈኢነማ ዘበሐ ሊነፍሲ ወመን ዘበሐ በዐደ ሶላት ፈቀድ ተመ ንሱከ በማለት ነቢዩ ተናግሯል። ወአፋለ ሱነተ ልሙስሊሚን በማለት ነቢዩ አስቀምጧል። በጣቢ እንኳን አድሩ እዚህ ጋር ጥያቄ የሚነሳ ነገር አለ። ምንድን ነው? ሰውዬው አስቀድሞ ገዛ። ጤናማ የሆነች ነው የገዛው። ከዛ በኋላ ታመመችበት። ታመመችበት እንዴት ነው ምን ያለ? አሁን ከመታመም የለባትም ምናምን ብለን አላደረለ? ምን ያለ? ያለው ሰው ከሆነ ምን ያለ? ያለው ሰው ከሆነ ሌላ አድርጊ ያለ ያለው ሰው ከሆነ ያለው ይወደድለት የሌለው ግን ከሆነ እንደምንም ብሎ ገብቶ ከዛ በኋላ ታመነ እራሷን ይረድ ይወልለታል ለምን ቢገይሪ ኢራደቲ ይሆነ ያለሱ ፍቃድ ነው ሆኖ አሁን ማድረግ የሚችለው ወሰቡላህ መስጣዕቱ በቃቱን ካረደ ለውዱ ይያይበልዋል يغير إرادة الله يتكسس عيوش كل هذه ملكو من كالوالا معلينا ربو قرصو كاستمة الوحالا الزلو دحيانا شبلو كاستمة الوحالا يتكسس عيوش كل هذه ملكو سوية وراد ونو بياردان لو دحيانا بالكالو الله مكنياتو يا لسو في كالي تكسس يا الله الثاني تكون الرسل نستمي إيه يستمة النجاحو ወዶቂያን በተመለከተ ሰላምቱ ማረዱ የሰው ልጅ የተወደደ ነው። ነብዩ ቅድም አይተናል ያረዱት ማነው? ሰላምታቸው ይቷለ። ስለዚህ ራሳችን ማረድ ያለብን ሱናው የሚያመላክተው ይህ ነው። በማረድ ላይ መርዳት የሌለብን ነገር ብዙ ቢድዓ ኹራፋ ምንም አለ በሬውና ማረድ ተመረድ ይላል። ያ ያ ከተማ
ደባደባ አረ ዘይው ራሱ ጀምሮ ሲጠፋ ድረስ ነው አንዳንድ ቦታ ያለው ሁኔታ ወላሂ በዚህ ጋጣ በሮ ከተባ አንዳንድ ቦታ ታየ አረ ማምጣቸውም ያልኩበት ሁኔታ አለ ወላሂ አትከተ እንዴ ነብዩ አለይሂ ሰላም እንዴ እነሱ እኮ እንደሚረዱ አንዳንድ እንዴ ነው እንዴ ነብዩ ምን ከልብሏል በአዲስ ደረጃ ስለዚህ ምን አይታል ቢላ አይታልም የተለያየ ነገር አይሰራ እንዴ እዛ አይሽ እሱን ሰውዘው ለአሁን ተክብራ በሩ ተብሏል አረ የለም ባረከላሁ ፊኩም ተክብራ ሌላ ቦታ አታገኝም ጀግንነት የውዱ ህያውን በሬ ማላ ንገር እንዴ ጀግንነት የመጣው በሌላ ጊዜ ተክብራውን አጥልቆ ማይለሶ ይዛል ያለ የውዱ ህያውን በሬ ማላ አድርጎ ተክብራውን አይንትላል ይሄ ሙን እንደተለ እዛ ቦታ ላይ በሬውን ማሳረፍ ያለበት አስተካከለ ስለዚህ የለም ቢስሚላህ ማለት የለም ቢስሚላህ አላሁ አክበር ማለት እንዳንረሳ ቢላህ አለይሂ ይሄ ጥንቃቄ ልናደርግበት ይገባል ምንጀራ ምንጀራ እየተባለ የሚባለውን ነገር እንደዚህ አይነት ነገሮች ውስጥ አንዝለን ሰዓት አለ በማይሆን ነገር ላይ እድሜያችንም ሰዓት መቃጠር ያለበት አይመስለኝ ሌላኛው ከውዱ ሌላው ስጋ መቅራት እንደተመለከተ እዚህ ላይ የሚነሱ ነጥቦች አሉ። ብዙ ጊዜ የሚነሳ ነጥብ ምንድነው? ሁላችንም ጋር የአረፋ ጊዜ ምን ይፈጠራል? አራጅ ይፈጠራል። በተለይ ይሄ ከብት ላይ ከሆነ በጣም ረጅም ርቀት ነው የምትሄድ። አንዳንድ ቦታ አፈር ላይ የሚታረድበት ምናሰብ አለ። በመሰረቱ የማረጃ ጊዜ የተገደበ አይደለም። እስከ ስንት ቀን ድረስ አለ? እስከ ሶስት ቀን ድረስ አያነት ተጅሪኩ ይታረዳል። አብዛኛው ጊዜ እዛለት ካላረደ የሚሳቀቃል። ካልቻልክ የዛለት ማረዱ ቶ ይተዋለ። ከቻልክ ነው እንደ ተባለ ማለት ነው። የዛለት ማረዱ አለበለዚያ ማንጸጋገር ትችላለ። ካልተነጨ ነው ግን ብዙ ጊዜ አስቀድመን ደስታ ለመቀበል ቤት ውስጥ አስቀድመ ማረድ የምንችል ሰዎች ትችላል። አስቀድመ ማለት ግን የውዱ ህያ አይደለም። ብትነው እንግዳ ሌላ ሌላ ነገር ለመገገዝ ብለን ተነየት ማሻአላ ዝናቡ መጥቷላ። እሺ እና ምንድነው የሳለት ምን ማደረግ አለብን? ከቻልን የሳታቱን እንዲታረድ ካልተቻለ ግን በሆነው ሰዓት ላይ ይድረስልን። ከደረሰ ግን የመጀመሪያው መግዛት ያለብን ከየትኛው ነው? ከኡዱሕያ የታረደን ነገር መብላት አለብን። ምንም ነገር እንዳትበላ ሱና አዲ ማለት ተፈልግ ይባላል። ኢዘላን ቁጥር ላይ ምን ነው የሚያደርገው? ሰብር በልተን አፍጥረን ነው ኑባር የኢዘል አድሃድ ሱና ምንም ነገር እንዳትበላ ደግሞ ማረድ እንለማመድ ነው። ሁሉ ጊዜ እኮ ችግሩ ምናምን ነገር ይሄን ይመጣው ደግሞ ይቀደል ችግሩ ተለማመድ አለ እና ወላሂ እንለማመድ። በተለይ ወንዶች በነገራችን ላይ ሴቶችም አላችሁ ሴት ልጅ ማረድ አይቻልም የሚባል ነገር ደሪል ነው። ካንታይ ብንታል ችግር የለው ግን አንዳንዶች ወንድ ካንታይ ወንድ ልጅን አዝላት የሚችል ልጅ ትረድ ይላል። በመሰረቱ ሰው ማረዱ ማን ነው የከለከለው? ማን ነው ከጥንቃቄ አንጻር ልክ ቢታ ሳይሳል እንደሚለው ሴት ልጆች እንደ ወንድ ልጅ አይደሉም አይደለም? ይፈራሉ፣ ይደነግጣሉ። ያ ነገር ነው ይቃዳ ነው እንጂ ብናት ችግር የለም። አልሐምዱሊላህ የኔ አማት ራሷን መስታል ሀቢበትን የቀልቤ የእውነት ነው ነገር ኖሮ ምናምን ራሷን የሚታርጉ ይታላል። በቃ ደሊል የለማ። ስለዚህ ሚከለክል የለም። እንዲስም እንግዲህ እዚህ ባሎች አሉ ደግሞ አመጣና ወደ ሴቤት በጠላትም እኔ ደሊል የተናገሩ የለም። ግን ጥንቃቄ ማድረግ አለብን። ለምን ሴቶች ምን ይላሉ? ይፈራሉ፣ ይደነግጣሉ። በዛ ሰዓት የሚፈጠረው ነገር ቁም ያሉ እንኳን ማረድ ሳይደለም ሌላ ላይም ብቁ አይደለም ይከብዳቸዋል ማለት ነው። ግን ጠንካራ ከሆኑ ቢያርሱም ችግር የለም፣ ደሊል የሚከለክል የለም ማለት ነው። ስለዚህ በመብላት ደረጃ ላይ ከታረደው ነገር መብላት መቻል አለብን ነው እና በዛ ሰዓት ላይ መርሳት የሌለብን ትልቅ ነገር
ትልቅ ነጥብ አስተውለበት ወይህዲ ለአቋሪ ወልጂራ ويستنتج منها على الفقراء والمحتاجين لدروس لنروس ايمن كذا مستد مجال اللبن الحمد لله انا اجر يميتا وطن دوم ابزان يوكذي الحمد لله اندو عجو اندو عجو مهار لميتا وطن وطن بس بزل اندو اي ربيتا من اجرات اندو اي صوت وضع مجبلو واجب لا تقول لا واجب كسلامك يتجنن يهم تنلك يتجنن جادل معدل المستيين الناس واجب صوف وطانتكم يمبر تجان عند اليوم لمن كل سيون يقال لا رجل سردج وطن يقال لا رامتاك اللي بيتر كاريتون الجاند قلتن يوم بلا ليلاني ولا نسكينو شنستالة جمو من كون البجمع من الناس تقول انكبلنا عندن يوم لنسكينو شنستال عارف وانت قلتن يوم اللي تكبلو ايه لتبعت داريت التالت مالت ايه بارك الله فيكم يمي وزن من المنظر يمي وزن عداك كده كان عدلوك ان يتجفافت من يتعالى በተለይ ፍርቃ ሲታረስ ሰባት ቦታ አይደል እርሱ ቤት ውስጥ ይድሮስ በዞንት ጋር ቆጥ አፍራል ጀምጣ ተጣገባም ያመጣ ከሆነ ድርጃው ስቀው እሱ ቤት ከፈለገ የፈለገው ሊወስድ ይችላል ግጥም አንተ አትወስድ እንዴ ይሄን ለማሳሰቢያ ነው ተጣጁ ግን ሶስት ቦታ የሚባለው እንዳልኳችሁ ነው ከተለሞች የተገኘ አለ እንጂ ዋጅ አይደለም ግን መስጠት ተቋብሎ መብላት ግን ከዛ ነገር ላይ ማለፍ ቀራዎችን በተመለከተ አንዳንዱ ለሞች ዋጅብ ለም ይቀደም ተከተለ ቁርአን ዲነግ ምን ነው ወአጥዕሙ الغائث فقير بالله الله ለችግረኞችና ለድሆች ይላል ምን ታለ ተቋብ መስጠት አለበት ይሆን ነገር ማለት መስጠት ያለው እኛ ሶስት እንኳን ባክሎ ማክነት አለብን አፍ መስጠት መቻል አለብን ይሄን ነገር ልንረዳው የማይገባ ነጥብ ሙባረክላህ ፊኩም ያው ወዱህያ ለሚያድ ተውበተ መለከተ አዱም ነፍረት እንደማይችል ጥሩ ማቁረጥ እንደማይችል ይሄን መሰከለ ሁላችንም እናቃለን አሁን ድንገት ዛሬ ነው ካልረሳ ምን ችግር ነው ያው ተማረና ደግሞ ሙሚዎችበት ታውን ወዲያን ዳቆል ኡዱህያ የሚያደው ሰው የሚመለከተው አባወራ አይደል ደግሞ አባወራ የሌለበት ቦታ ደግሞ ማወራ ምሳሌ ባባ ይለ እሷ አላ ገንዘብ አላ ኡዱህያ እምታፋርድ ከሆነ እንኳን የሚመለከት አይደል ለእሷና ለቤተሰቦቿ ለአይም ለነይም ነው ወራለም ታለ ለመይት ቢታኝ አልተላለ ቢዴ ለሐዩ ለመይቱ ነይቶ ማረት ይቻል ለቤተሰብ እንኳን አትልም አሁን አባውራ ከሆነ ምንለለቶ አባውራ ማር ይንትብት ቆርጥ ልጅ ቢቆርጥ ምናምን ምን ትክክል ማንንም ይቆር አባውራ ነው ምንለለ ግን ማውራ ከሆነ ምሳሌ እንኳን ይቻለችሁ ባል የለም ኡዱህያ ይታረድላ ፈለገች ወይ ደግሞ መጣጥ ወክተም መጥራየው ነው ይታገበ መጣን አይደል ብቻን ነው ኡዱህያ ማለት ትፈልጋለች የዚህ ሁክማ ደግሞ ምንድነው እሷ ጥፍሯን አስቆርጥ ምን አትል ሌላው የሚያድርስ ያለ አይመለከተውም ግልጣ ምን መለከታት እሷ እሱ ምንም ግልጠኝ ስለዚህ የሚወክለውን ሰው ወጣው ሰው ይሄ እንቃቄ ማድረግ አላድን ይዛለት ቢልም ይመለስዋል ይሄ እንቃቄ ማድረግ ያለበት ነገር ነው ማለት ነው ሌላኛው ይራክታል ምንድነው አንልባ ይወጥ ምን ላሙዋ አይላሙዋ ላሙዋ ወጥ ብሎ የሚያዳል በመሰረቱ ይሄ ሽርክያት ኩራፋት ቡና እንኳን እየጠጣ ላሟቶች ይባላል ላሟቶች እየተባለ የሚባል ነገር
ምንድን የተፈለገው? ሰደቃ ለቆነ ላሟቶች ሰደቃ ማውጣት ይቻላል አይደል? ይቻላል፣ ባረከላህ ይቻላል። ግን ኩራፋት ያስጨምርበት ላሟቶች ሰደቃ አይቻልም ያለኝ ይቻላል። ያንተ ግን ንግሮ ቀጭል ወይም ሁና የሆነ ነገር አቅርቦ ላሟቶች ማለት ግን ይከላል። ኬት ነው ለእናቱ ምሳሌ እናቱ ሞታለች፣ በእሷ ስም አርቤ ያበላ ሰደቀት እንዳያ ቢሰ ማን ይከለክል? ግዳ ሐዲሱ ይበቃል። ያን ይችላል ይወልደብሉ ልብሉ ይሄ ግን ለአሟት ብሎ ለተፈጽቶ ማለት ግን የለም። ቅድምም እያቸዋለሁ አንድ በግ ገዛ ለቤተሰቦች ለማ ለሀዩ ለመይቱ ብሎ ቢነግስ ይችላል አይችል? ይችላል። ለሞቶ ላልሞቱ ለሀዩ መነየት ግን ለአሟቶች ብቻ ከፍቶ ማለት ግን ምን የለውም ደሊል የለውም። አብዛኛው ጊዜ ይህን ስለሚደረግ ነው ለማስታወስ ነው። አላሁማ ሀዛ ሚንከ ወኢለይክ ወይም እዛ ቦታ ላይ ደግሞ ስና ቢስሚላህ አላሁ አክበር ላ አላሁማ ሀዛ ሚንክ ወኢለይክ ማለት ትችላለህ፣ ምንም ችግር የለው። ሌላኛው ደግሞ ቤተሰብን መጥራት ይችላል። ሀዛ ሚኒ ወሊአህሊ ቢሐይ ወሊመይቲ ብሎ ማለት ይችላል። በአረብኛ ማለት ዋጅብ ነው። በዚህ አጋጣሚ ሰው ስለሚፈራ ብዬ ነው። ዋጅብ ነው የለውም ችግር የለው። ቢስሚላህ አላሁ አክበር ግን በአረብኛው በ ቢስሚላህ አላሁ አክበር ስለን ከዚህ በኋላ ያለው ቢከብት ምን ትላለን? ይህ ለቤተሰቦቼ ሀይ ለሆኑትን ለመይቱ ለይተ በምላስ ባተው ችግራ ዋናውን እያልን ያስፈል ብቻለ ይህ ለእኔ ህያው ለሆኑትን ለሞቱትን ብለህ ለይተ ድታር ትችላለህ። ይሄንን እንዳትረሳ። ለእኔም ለቤተሰቡ ህያን አስቀምጥ፣ ለሞቱትን መነየት ትችላለህ ማለት ነው። ይህ ባጭሩ ኢንሻአላህ የኢድ በተመለከተ የነበረን ነገር ነው። ያልጠቀስኩት ነገር ወላሂ የማረክን ነገር ሐቂቀተን ኢንሻአላህ ሁላችሁም ዝግጁ ናችሁ? ያላችሁ ሰዎች ዝግጁ ናችሁ? ሀዲሱ እኮ ማረድ እየቻለ ሳያል ያልመጣ ሰው የኢድ ሰላት እኛ ጋር እንዳይመጣ ነው ብያሉ። ያአኺ በአመት አንዴ ደግሞ ሌሎች ውስጥ ግቢ ምግቦች ምን ችግር አለ? እኔ ብላ ጥብስ ምን ችግር? ቤተሰብን አብላ ምነው በአመት አንድ አንተስ ብትረካ ምን ችግር አለ? እንደው ምንም አይደለም ጫና አድርገን እንረን ባረከላሁ ፊኩም። ይህ ለሚስኪኖችን መንገድ መስበት ነው። ሌላኛው ይህ ከትልቁ እስቲ ተመልከቱ አላህ ሱብሓነሁ ወተዓላ ሐጅ ላይ ያለውን ክንዋኔ በይነ ሰፋ ወልመርዋ የመሮጥ ሁኔታ ለጭንቀት ሀገር የሮጠችበት ዛሬ በምኖሯል ኢባዳው ዛሬ ላይ ኢባዳው ለአላህ አዋሚር እጁን የሰጠው የኢብራሂም ተግባር ደግሞ ዛሬ ላይ ኢባዳው ሆኗል። እኛ ጋር መጣ ያ አላህ ልጅም አባትም አጣብቂኝ ውስጥ የገቡበት ጊዜ ኢብራሂም ምን አለው ለልጁ ስናይ إني أرى في المنام أني أذبحك فانظر ماذا ترى لجوي أنا كنت في منامي صارت هيا يمدلا يا أنبياءك حلم من دمنا وحي مارلا أول نولج مدل جنة من تلال من هذا ولا جوك يا المنام بدل من نفسك بدل من ذلك يا أبت افعل ما تؤمر ستجدني إن شاء الله من الصابرين. أباتي ستكونك يتعذبكونك ستجدني تابعني إن شاء الله من الصابرين ستجدني هن يتعذبني إن يالله ونبدو لعله وامر عدر وعدر አባት አላህ ያዘዘው ፍቃድ ራሱን ዝቅ አደረገ። ልጅም
ለአባት ዮቲዶ አላህ ባደረገልኩ ዝቃለ ወቆይናሁ ቢዝህ አዚም ትልቅ የሆነ ከብ ልክ አምጥተን ቤዛ አደረግነለ ለኢስማኤል መዳና እንዲሆን ትልቅ ማለት ነው። ይዞ መጣ ትልቅ በት ይህን ረሰበ ወናዴይናሁ አያ ኢብራሂም ጠራኑ አንተ ኢብራሂም ወይ ብለን ቀደደቅ ሩቅያ أولى الجهل يا أيها الإنسان إنك ذلك أنزل الشيء اليوم إن يوم أسام ماريوش أنمن الدالة أسام ماريوش من الألة أنمن الدالة يعني تاريخ يوم يستوي إلا الله وامير سنقوم إن الله هنا لذلك كذلك نجزل محسنين قدوه يا الله بأن ذلك ولك سنة وقع الله سبحانه وتعالى وكذلك نجل المحسنين من دار عزيز الدوالنا كل ذلك من ذي إبادة ليك من الضرات هذا صلى الله عليه وسلم وعلى